እዚህ ቪዲዮ ላይ የምናየው ስለ ሜዥሪንግ ቮሊዩም ይዘትን መለካትና ከዚህም በተጨማሪ ደግሞ የይዘት መለኪያ ዩኒቶች ምን ምን ናቸው፣ እንደዚሁም ደግሞ ከአንዱ መለኪያ ዩኒት ወደ ሌላኛው መለኪያ ዩኒት እንዴት አድርገን መቀየር እንችላለን የሚለውን በደንብ የምናይበት ቪዲዮ ይሆናል ማለት ነው። ስለዚህ በመጀመሪያ ደረጃ ቮሊዩም ምንድን ነው የሚለውን ነገር እናያለን። ስለዚህ the space occupied by a body is called volume ይለናል። አሁን እዚህ ጋር በደንብ ይዩት። በአንድ አካል የተያዘ ቦታ ምን ይባላል? ይዘት ይባላል። ስለዚህ አንድ አካል የያዘው ቦታው ያ የተያዘው ቦታ ይዘት የተያዘ ማለት ነው። ስለዚህ በአማርኛው ይዘት ብለን ስንጠራው የተያዘ የሚለውን ነገር በአንድ ነገር የተያዘ መሆኑን ስለሚያመለክት ይዘት ብለን እንጠራዋለን ማለት ነው። በእንግሊዝኛው ደግሞ ቮሊዩም እያልን እንጠራዋለን ማለት ነው። ስለዚህ አንድ አካል የሆነ ቦታ ላይ የመያዝ አቅሙ ወይም ያ የሚያዝበት ቦታ ምን እያልን ልንጠራው እንችላለን ማለት ነው? ቮሊዩም እያልን ልንጠራው እንችላለን ማለት ነው። ስለዚህ ይህን ነው ቮሊዩም የምንለው። ከዚህም በተጨማሪ ደግሞ the SI units of volume is cubic meter ይለናል። ስለዚህ የቮሊዩም ወይም ደግሞ የይዘት መለኪያ አሃድ ምንድን ነው ማለት ነው? ኩቢክ ሜትር ወይም ደግሞ ሜትር ኪዩብ። እዚህ ጋር ካያችሁት ሜትር ብለን ከላይ ኪዩብ፣ ይህ ምንድን ነው የሚያመለክተው ማለት ነው? የሶስት ሜትሮች ብዜት ነው ማለት ነው። ስለዚህ ሜትር ሲባዛ በሜትር ሲባዛ በሜትር የሚለውን ነገር ሊያሳየን የሚችል ነው ማለት ነው። ስለዚህ ኤስአይ ዩኒቱ በምንጠየቅበት ሰዓት ሜትር ኪዩብ እንደሚሆን እናውቃለን። ነገር ግን ከዚህ በተጨማሪ ደግሞ ነን ኤስአይ ዩኒት የሆኑ ወይም ደግሞ ዓለም አቀፋዊ የይዘት መለኪያ ያልሆኑ ሌሎች ግን ይዘትን ለመለካት የምንጠቀምባቸው የተለያዩ መለኪያዎች ይኖሩናል። ለምሳሌ ኪዩቢክ ዴሲሜትር ሊሆን ይችላል፣ ኪዩቢክ ሚሊሜትር ሊሆን ይችላል፣ ኪዩቢክ ሴንቲሜትር ሊሆን ይችላል። ልክ እዚህ ጋር እንደምታዩት ነው። ዴሲሜትርን ሪፕሬዘንት ስናደርግ ዲኤም እንለዋለን፣ ሚሊሜትር ኤምኤም፣ ሴንቲሜትር ደግሞ ሲኤም ስለምንላቸው እነዚህን መለኪያ ዩኒቶችም ልንጠቀም እንችላለን ማለት ነው። ስለዚህ መቼ ነው ሜትር ኪዩብ የምንጠቀመው፣ ዴሲሜትር ኪዩብ የምንጠቀመው፣ ሚሊሜትር ኪዩብ የምንጠቀመው፣ ሴንቲሜትር ኪዩብ የምንጠቀመው መቼ ነው ሲንል ይህን ነገር የሚያሳየን መቼ ነው? ለምሳሌ ትልልቅ ይዘት ያላቸው ነገሮች የምንጠቀም ከሆነ ለምሳሌ በትልቅ በርሜል ወይም በትልቅ የውሃ መያዣ ሮቶ ውስጥ ያለውን ውሃ ለመለካት ስንፈልግ ምናልባትም በሜትር ኪዩብ ልንገልጸው እንችላለን። ወይም ደግሞ አንድ የመዋኛ ገንዳ ውስጥ ያለን ውሃ ለመለካት ስንፈልግ በሜትር ኪዩብ ልንገልጽ እንችላለን። ነገር ግን ትንንሽዬ ነገሮች የሚይዙትን ነገር ለምሳሌ የውሃ መያዣ ኮዳ በትንሿ ኮዳ ምንይዝ ከሆነ በሜትር ኪዩብ ከመግለጽ ይልቅ በሚሊሜትር ኪዩብ ወይም በሊትር የምንለውም ሌላ አይነት ሌላ ቪዲዮ ላይ የምናየው የይዘት መለኪያ ዩኒት ይኖራል። ስለዚህ ሊትር በሚለው ልንገልጸው እንችላለን፣ ወይም በሚሊሜትር ወይም ደግሞ በሴንቲሜትር ኪዩብ በሚሉት መለኪያ አሃዶች ልንጠቀምባቸው እንችላለን ማለት ነው። ስለዚህ መጠኑ እየበዛ ሲሄድ ሜትር ኪዩብ ልንጠቀም እንችላለን፣ ከዛ እያነሰ ሲመጣ ደግሞ እስከ ሚሊሜትር ኪዩብ ያሉትን ትንንሾችን መለኪያ ዩኒትም ልንጠቀም እንችላለን ማለት ነው። እዚህ ቪዲዮ ላይ በዋናነት የምናየው ከአንዱ ዩኒት ከአንዱ መለኪያ አሃድ ወደ ሌላኛው እንዴት አድርገን መቀየር እንችላለን የሚለውን ነው የሚሆነው። ይህንንም ለመስራት እንዲያመቸን አንድ ቦክስ አለን። ቦክሱ እንደምታዩት የራሱ የሆነ ሌንግዝ አለው፣ ዊድዝ ወይም ወርድ አለው፣ ወይም ደግሞ ሄይት ወይም ቁመት አለው። እዚጋ እንደምታዩት ከላይ በደንብ ኤላቦሬት ተደርጎ የተሰራ ነው። ነገር ግን እነዚህን ሁሉንም ኪዩብ እናድርገው፣ ያ ማለት ሁሉም ጎኖቹ እኩል የሆኑ ቦክስ ነው ብለን እናስብ። ለምሳሌ የቾክ መያዣ ሊሆን ይችላል፣ ወይም ደግሞ እናንተ የምታውቁት ኤኒ ታይፕስ ኦፍ ቦክስ ሊሆን ይችላል። ግን ሁሉም ጎኖቹ እኩል ናቸው፣ ያ ማለት ርዝመቱም ወርዱም ቁመቱም እኩል የሆነ ነው ብለን እነሳና እነዚህም የሚለኩት ደግሞ ከዚህ ስንለካው አንድ ሜትር፣ ዊድዙም አንድ ሜትር፣ ሄቱም አንድ ሜትር። ስለዚህ አንድ ሜትር በአንድ ሜትር በአንድ ሜትር የሆነ ቦክስ አለ ማለት ነው። ስለዚህ የዚህ ቦክስ ቮሊዩሙ ምን ያክል ነው? አሁን የዚህን ቦክስ ቮሊዩም ማግኘት ከፈለግን ቮሊዩም ምን ጊዜም ቢሆን ስንሰራ ምን አድርገን ነው የምንሰራው? ቮሊዩም እዚህ ኳልስቱ ሌንግዙን በዊድዙ እንዲሁም በሄቱ ስታባዙ የምታገኙት ሶስቱን ነገሮች ስታባዟቸው የምታገኙት መጠን ቮሊዩም ይባላል። አያችሁት? ያን ያክል ቀላል ነው። ስለዚህ ቮሊዩሙን ለማግኘት ሌንግዙን በዊድዙ ከዛ በሄቱ እናባዛለን ማለት ነው። ሌንግዝ ሲባዛ ዊድ ሲባዛ ሄት ነው የሚለን። እዚህ ጋር ሌንግዙ ስንት ነው? አንድ ሜትር። ዊድዙም ስንት ነው? አንድ ሜትር። ሄቱ ስንት ነው? አንድ ሜትር። ስለዚህ ሶስቱ ስናባዛቸው ስንት መጣ? አንድ ሲባዛ በአንድ ሲባዛ በአንድ አንድ ነው። ሜትር ሲባዛ በሜትር ሲባዛ በሜትር ግን ስንት ነው? ሜትር ኪዩብ። ስለዚህ ቮሊዩሙ ስንት መጣ ማለት ነው? አንድ ሜትር ኪዩብ። ከዚህ በኋላ አንድ ሜትር ኪዩብ ያለው መጠን ወይም ይዘት ስትባሉ ምን ማለት ነው? ኢኩቫላንቱ አንድ ሜትር በአንድ ሜትር በአንድ ሜትር የሆነ ቦክስ ጋር ኢኩቫላንት ነው ወይም ደግሞ ተመጣጣኝ ነው ብላችሁ ልትወስዱ ትችላላችሁ ማለት ነው። አሁን እንደሚታወቀው አሁን እኛ በሜትር ኪዩብ ከመግለጽ ይልቅ በዴሲሜትር ኪዩብ መግለጽ ብንፈልግስ? በዴሲሜትር ኪዩብ መግለጽ ከፈለግን ሜትርና ዴሲሜትር ይገናኛሉ አይደለም? አንድ ሜትር ስንት ዴሲሜትር ነው?
10 ዲሲሜትር ነው። 1 ሜትር ስንት ሴንቲሜትር ነው? 100 ሴንቲሜትር ነው። 1 ሜትር ስንት ሚሊሜትር ነው? 1000 ሚሊሜትር ነው። ስለዚህ እኩል ናቸው ማለት ነው እነዚህ ነገሮች። 1 ሜትር የምንለው ቁመት 10 ዲሲሜትር ከምንለው ቁመት ጋር እኩል ነው፣ ተመጣጣኝ ናቸው ማለት ነው። ስለዚህ እንደዛ ስለሆነ ይሄ ሌንግዙ 1 ሜትር ከነበረ ወደ ዲሲሜትር ሲቀየረው ስንት ይሆናል ማለት ነው? 10 ዲሲሜትር። ዊድዙ 1 ሜትር ነበረ 10 ዲሲሜትር ይሆናል። ሄቱም 1 ሜትር ነበረ 10 ዲሲሜትር ይመጣ ማለት ነው። አሁን እዩት። ስለዚህ ይዘቱን ስንሰራ ምን ልናረግ ነው ማለት ነው? ቮሉም እዚህ ኳልስቱ ምን ልናረገው? ሌንግዝ ታይምስ ዊድዝ ታይምስ ሄት ነው አይደል? ስለዚህ ርቀት እዚህ ጋር ዝመቱ አለን፣ ርዝመቱን በወርዱ ከዛ በሄቱ ማባዛት ነው የሚሆነው። ስለዚህ 10 ዲሲሜትር ሲባዛ በ10 ዲሲሜትር ሲባዛ በ10 ዲሲሜትር ይሆናል ማለት ነው። ስለዚህ ይሄን በምንሰራበት ጊዜ ምን ይሆናል ማለት ነው? ስንት አስሮች አሉ? 3 10 ሲባዛ በ10 ስንት ነው? 100 100 ሲባዛ በ10 ስንት ነው? 1000 ስለዚህ 10ን 3ቶቹን 10ሮች ሲታባዟቸው 1000 ይሰጠኛል ማለት ነው። ስለዚህ ቮሉሙ ስንት መጣ ማለት ነው? 1000 ዲሲሜትር ኪዩብ። ነገር ግን ብዙ ጊዜ የሚፈጠር ስህተት ልንገራችሁ። ያው እኔም ተማሪ ያለሁ የሚያጋጥመኝ ነገር ስለነበረ ነው። ብዙ ጊዜ ምንድነው እናረገው ማለት ነው? አሁን 1 ሜትር 10 ዲሲሜትር ስለሚሆን 1 ሜትር ኪዩብም 10 ዲሲሜትር ኪዩብ ይሆናል ብዬ ነበር ማስበው። ነገር ግን እዩት እንግዲህ። ስለዚህ ይቺ ሜትር ኪዩብ የምትባለዋ 3 ጊዜ የግድ መባዛት ስላለባት ይቺ 10 ዲሲሜትር የምትሏ ቁጥር 3 ጊዜ መባዛት አለባት ማለት ነው እርስ በራሷ። ስለዚህ ያ መባዛት ስለሚኖርበት ቁጥሩ 1 ሜትር ኪዩብ ከ10 ዲሲሜትር ኪዩብ ሳይሆን ከ1000 ዲሲሜትር ኪዩብ ጋር እኩል ነው ማለት ነው የሚሆነው። ስለዚህ ይህንን እናንተም በደንብ አድርጋችሁ ማስተዋል ይኖርባችኋል። ማንኛውንም ዩኒት ስትሰሩ አንድ ዩኒት በሌላ ዩኒት ስታባዙ ስኩዌር ከሆነ የግድ 2 ጊዜ መባዛት አለበት፣ ኪዩብ ከሆነ ደግሞ 3 ጊዜ መባዛት መቻል አለበት ማለት ነው። አሁን ስለዚህ አሁን አንድ ሰው 1 ሜትር ኪዩብ ስንት ዲሲሜትር ኪዩብ ይሆናል ቢባል ስንት ይላል ማለት ነው? 1000 ዲሲሜትር ኪዩብ። እሺ ወደ ሴንቲሜትር ኪዩብ መቀየር ብንፈልግስ? አሁን 1 ሜትር ኪዩብ ነው የነበረን። ያንን 1 ሜትር ኪዩብ ደግሞ 1 ሜትር በ1 ሜትር በ1 ሜትር የነበረውን አሁን ወደ ሴንቲሜትር ስንቀይረው ደግሞ ስንት በስንት ይሆናል ብለናል? 1 ሜትር ከስንት ጋር እኩል ነው? ከ100 ሴንቲሜትር ጋር እኩል ነው። ስለዚህ ሌንግዙ ስንት ነው ማለት ነው? 100 ሴንቲሜትር። ዊድዝ ወይም ወርዱ ስንት ነው ማለት ነው? 100 ሴንቲሜትር። ሄይቱ ወይም ቁመቱ ስንት ነው ማለት ነው? 100 ሴንቲሜትር። እያንዳንዳቸው የመቶ መቶ መቶ ሴንቲሜትሮች በሙሉ ከአንድ ሜትር ጋር እኩል ናቸው። ስለዚህ የዚህ ቦክስ ቮሊዩም በሴንቲሜትር በምንፈልግበት ጊዜ ምን ይሆናል ማለት ነው? ቮሊዩም ኢዝ ኢኳልስ ሌንግዝ ታይምስ ዊድዝ ታይምስ ሄይት፣ አንድ አይነት ነገር ናቸው። ስለዚህ ሌንግዙ ስንት ነው? 100 ሴንቲሜትር ሲባዛ በ100 ሴንቲሜትር ሲባዛ በ100 ሴንቲሜትር እናደርጋለን ማለት ነው። አሁን እዚህ ጋር የሁሉም የመጀመሪያ ቁጥራቸው አንድ አንድ ስለሆነ አንድ ሲባዛ በአንድ ሲባዛ በአንድ አንድ ነው፣ ለውጥ የለውም። ስንት ዜሮዎች አሉን? 1 2 3 4 5 6 ስድስቱን ዜሮዎች እንጽፋለን ማለት ነው። ስለዚህ ስድስት ዜሮዎች ሲጻፉ ከአንድ በኋላ ስንት ይሆናል ማለት ነው? 1 ሚሊዮን ሴንቲሜትር ኪዩብ። አያችሁ 1 ሜትር ኪዩብ ማለት 1 ሚሊዮን ሴንቲሜትር ኪዩብ ነው እንጂ 1000 ሴንቲሜትር ኪዩብ አይሆንም። እሺ በደንብ አድርጋችሁ ይሄንን ለይታችሁ ማወቅ አለባችሁ። ስለዚህ 1 ሜትር ኪዩብ ማለት 1000 ዴሲሜትር ኪዩብ ወይም 1 ሚሊዮን ሴንቲሜትር ኪዩብ ነው። አያችሁት ቁጥሩ እንዴት እየጨመረ እንደመጣ። እሺ በሚሊሜትር መግለጽ ብንፈልግስ? አስቡት እንግዲህ ሚሊሜትር ደግሞ በጣም ትንሽዬ መለኪያ ነች። አሁን በሚሊሜትር መለካት ስንፈልግ ደግሞ 1 ሜትር ስንት ሚሊሜትር ነው ብለናል? 1000 ሚሊሜትር ነች። አስቡ 1 ሜትሯ 1000 ሚሊሜትር ነች። ስለዚህ ሌንግዙ ስንት ሆነ ማለት ነው? 1000 ሚሊሜትር። ዊድዙ ስንት ሆነ ማለት ነው? 1000 ሚሊሜትር። ሄይቱ ስንት ሆነ ማለት ነው? 1000 ሚሊሜትር። ከዛ በኋላ ቮሉሙን ለማግኘት ምንድን እናደርገው? ሌንግዙን በዊድዙ በሄይቱ ማባዛት ነው፣ ሶስቱን ማባዛት ነው ማለት ነው። ስለዚህ ቮሉም እዚ ኳልስቱ ብለን ምን እናደርጋለን? ሌንግዝ ታይምስ ዊድዝ ታይምስ ሄይት። ከዛ ሌንግዙ 1000 ነው፣ 1000 ሚሊሜትር ሲባዛ በ1000 ሚሊሜትር ሲባዛ በ1000 ሚሊሜትር። አሁን ኮፊሽንታቸው ምን የጠቋሚ ቁጥራቸው አሁን የሶስቱም አንድ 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 ስለሆነ ለውጥ የለውም። አንድ ሲባዛ በአንድ ሲባዛ በአንድ አንድ ይመጣል። ስንት ዜሮ አለን? እዚህ ጋር 3 ከዛ እዚህ ጋር 3 አለን 6 ይሆናል። እዚህ ጋር መጨረሻ ላይ 3 አለን 9 ይሆናል። ስለዚህ ከአንድ በኋላ ስንት ዜሮ እንጻፍ? 9 ዜሮ ጻፍ። ይሄ ቁጥር ስንት ነው? 1 ቢሊየን። አያችሁት? ስለዚህ 1 ሜትር ኪዩብ ማለት ስንት ሆነች ማለት ነው? 1 ቢሊየን ሚሊሜትር ኪዩብ ሆነ ማለት ነው እንጂ 1000 ሚሊሜትር ኪዩብ ነው ብላችሁ እንዳትመልሱ። 1 ሜትር ኪዩብ ማለት 1 ቢሊዮን ሚሊሜትር ኪዩብ ነው። እንዴት ነው የመጣው? አየን እስካሁን እንዴት አድርገን ካልኩሌት እንዳደረግናቸው ማለት ነው። ስለዚህ ከዚህ በኋላ ይሄንን ቁጥር ያዙት። 1 ሜትር ኪዩብ ማለት 1000 ዴሲሜትር ኪዩብ ወይም ደግሞ 1 ሚሊዮን ሴንቲሜትር ኪዩብ ወይም ደግሞ 1 ቢሊዮን ሚሊሜትር ኪዩብ ነው ማለት ነው። ስለዚህ ይሄንን ዩኒት በደንብ አድርጋችሁ ያዙ። ከአንድ ዩኒት ወደ ሌላ ዩኒት ልትቀይሩ ስትፈልጉ የዩኒት ስኩዌር ካለው ወይም ኪዩብ ካለው
የግድ ምን መሆን አለበት ማለት ነው? እርስ በራሳቸው እየተባዙ መቀመጥ መቻል አለባቸው ማለት ነው። ስለዚህ በዛሬው ቪዲዮ ያየነው ይዘት ማለት ምን ማለት ነው የሚለውን አይተናል። ይዘት ማለት አንድ ኦብጀክት ሊይዘው የሚችለው የቦታ መጠን ብላችሁ ልትወስዱት ትችላላችሁ። ምን ያክል ያዘ፣ ምን ያክል ቦታ ያዘ የሚለውን መግለጽ ትችላላችሁ። ከዚህም በተጨማሪ ደግሞ የይዘትን ኤስአይ ዩኒት ወይም ደግሞ ዓለም አቀፋዊ ዩኒቱ ሜትር ኪዩብ መሆኑን አይተናል። ከዚህም በተጨማሪ ደግሞ ከሜትር ኪዩብ ወይም ደግሞ ከኤስአይ ዩኒቱ ከዓለም አቀፋዊ መለኪያ ዩኒቶች ወደ ሌሎች እንዴት አድርገን መቀየር እንችላለን የሚለውንም በደንብ አይተናል ማለት ነው። ስለዚህ አንድ ሜትር ኪዩብ፣ አንድ ሺ ዴሲሜትር ኪዩብ እንዲሁም አንድ ሚሊዮን ሴንቲሜትር ኪዩብ እና አንድ ቢሊዮን ሚሊሜትር ኪዩብ ሊሆን እንደሚችል በደንብ አይተናል ማለት ነው። የተለያዩ ጥያቄዎችንም ስትሰሩ የበለጠ ግልጽ ይሆንላችኋል። ስለዚህ ዛሬው ቪዲዮ ይህን ይመስላል። ሰላም ቆዩ።